ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምናላችሁ። ይህ የዘጠነኛ ክፍል ሂስትሪ ዩኒት 6 The Christian Kingdom and Peoples and Status in the Rest of Ethiopian Region የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት ሶስተኛ ክፍል እናያለን ማለት ነው። በአጭሩ የመጨረሻ ክፍል ማለት ነው። የዩኒቱ የመጨረሻ ክፍል ነው ማለት ነው። ከዚህ ቀደም እንግዲህ ሁለት ፓርቶች ነበሩን፣ ፓርት 1 እና ፓርት 2። በፓርት 1 ካቶሊኪዝም and the Christian Kingdom እንዲሁም the ጎንደር ፔሪድ የሚል ነበረ። ፓርት 2 ደግሞ ዘመነ መሳፍንት or the era of warlords በሚል ቶፒክ ዙሪያ ስንመማር ነበር ማለት ነው። ሶ በዛሬው ዕለት ደግሞ በፓርት 3 peoples and status in the southern, western, central and eastern Ethiopian region በሚል ቶፒክ ዝና መጨረሻ ላይ ደግሞ አንድ ትንሽዬ ቶፒክ አለችን European explorer in Ethiopian region in the first half of the 19th century የምትል ቶፒክ አለችን። በሁለቱ ቶፒክ ዙሪያዎች የምንመማር ይሆናል ማለት ነው። የመጀመሪያው ቶፒክ ግን 6.4 ላይ peoples and status in the southern, western, central and eastern Ethiopian region የምትለዋ ትንሽ ሰፋ የምትል ትሆናለች ማለት ነው። ሶ ቪዲዮውን እስከ መጨረሻ ድረስ እንድትከታተሉት አክብሮታዊ ግብዣዬ ነው። ለቻናሉ አዲስ ከሆናችሁ ግን ላይክ ማድረጋችሁን፣ ሰብስክራይብ ማድረጋችሁን እንዲሁም የደወል ምልክት መጫናችሁን እንዳትረሱ። እስከ መጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ። እንግዲህ በዚህ ፓርት የምናየው በመጀመሪያ peoples and status in southern በሳውዝ ወይም በደቡባዊ ክፍል፣ በዌስተርን ወይም በምዕራብ የኢትዮጵያ ክፍል፣ በማዕከላዊ ወይም ሴንትራል ክፍል እንዲሁም በምስራቃዊ የኢትዮጵያ ክፍል ያሉ ህዝቦችና መንግስቶች ምን እንደሚመስሉ እናያለን ማለት ነው። ሶ የመጀመሪያው ሳውዘርን ስቴት ነው። ሳውዘርን ስቴት from the southern state the first one is Kaffa. What did Tato and Mikricho mean? ታቶ እና መክሪቾ ምንድን ነው? እንግዲህ ካፋ ውስጥ ያሉ ተርሞች ናቸው። The early history of the kingdom of Kaffa has already been discussed in Unit 3. እንግዲህ ዩኒት 3 ላይ ስለ ካፋ የተወሰነ ነገር ተማምረን ነበር። Kaffa was an independent kingdom in the southern part of Ethiopia. እንግዲህ ካፋ በጥንት ጊዜ ኢንዲፔንዳንት የሆነች ወይም ራሷን የቻለች መንግስት እንደነበረች ወይም ግዛት ማለት ነው ባጭሩ እንደነበረች ይነግረናል ማለት ነው። It even survived the Oromo pressure survived the Oromo pressure in the 3 successive centuries. ያ ማለት 3 successive centuries ስንል ለ300 ዓመታት ያክል የኦሮሞ ፖፑሌሽን ሙቭመንት ወይም በጭሩ የኦሮሞ ፕሬዠር ሰርቫይቭ አድርጋ የቆየች ስቴት እንደሆነች ይነግረናል። Kaffa got its prominence in the 17th century under the clan-based ruling families known as the Minjo dynasty. እንግዲህ ካፋ ከፍተኛ ደረጃ ላይ ደርሳበት የነበረችበት ዘመን መቼ ነው? ሚንጆ በሚባለው ዳይናሲቲ ዘመን ነበር ማለት ነው። በዋናነት በ17ኛው መቶ ክፍለ ዘመን አካባቢ ማለት ነው። The royal title of the king of Kaffa was Tato. So እዚህ ጋር what did Tato mean ለሚለው ታቶ ማለት it's a royal title for the king of Kaffa. የከፋ የኪንጎች መጠሪያ ስም ነው ታቶ የሚባል ማለት ነው። The Kaffian ruler adopted these titles from the neighboring kingdom of Inaria, whose ruling elite moved to the south of Gojab River as a result of the Oromo pressure. እንግዲህ ታቶ የሚለው ማዕረግ የመጣው ከየት ነው? ከኢናሪያ ኪንግደም ነው። ከኢናሪያ ኪንግደም ኢናሪያ ኪንግደም ላይ ያሉ ኢሌቶች ወይም ሩሊንግ ኃይሎች ወይም የሚገዙ አካላት ወደ ሳውዝ ጎጀብ ሪቨር ሙቭ አድርገዋል። ሙቭ ያደረጉበት ምክንያት እንግዲህ ኦሮሞ ፕሬዠር ነው። ባይ ዘ ዌይ የኦሮሞ ፖፑሌሽን ሙቭመንት እጅግ በጣም ሌሎች ስቴቶችን ዲስተርብ ሲያደርግ እንደነበረ ይነግረናል ማለት ነው እዚህ ጋር። And Christianity was also introduced to Kaffa from the same state, but it remained limited to the royal family, while the local people largely continued to practice their traditional religions. እንግዲህ ካፋ ውስጥ ክርስቲያኒቲን በዛ ዘመን ገብቶ ነበረ። ነገር ግን ክርስቲያኒቲ የገባው ለሩሊንግ ፋሚሊ ወይም ሮያል ፋሚሊ ለገዡ መደብ እንጂ ሌላው ማህበረሰብ ወይም ተገዡ
ባህላዊ የሆነ ሃይማኖትን ነበረ ሲከተል የነበረው ይለናል ማለት ነው። ኦኬ The state of the kingdom of Kaffa was highly organized. የከፋ ስቴት እንግዲህ እንደነገርኳችሁ በሳውዘርን ፓርት የሚገኝ ስቴት ነው ወይም ኪንግደም ነው። ይህ ኪንግደም እጅግ በጣም ኦርጋናይዝድ የተደረገ ወይም የሆነ ስቴት እንደነበረ ወይም ጠንካራ የሆነ ስቴት እንደነበረ ይነግረናል። A council of advisor is known as Mikricho, used to control the political authorities of Tato. ሚክሪቾ የሚባሉት እንግዲህ ካውንስል ኦፍ አድቫይዘር ነው ወይም ይሄ አድቫይዝ የሚያደርጉ ሚኒስቴሮች ወይም ምክር ቤቶች እንደማለት ነው። እነሱ ሜክሪቾ ይባላሉ። ሜክሪቾ ምንድነው አገልግሎቱ? it used to control the political authority ወይም የፖለቲካውን ስልጣን ባጭሩ የታቶን የፖለቲካ ስልጣን ኮንትሮል ለማድረግ የሚያገለግሉ ናቸው ማለት ነው። ያ ማለት ታቶ ወይም ታቶ ማለት እንግዲህ ኪንግ ኦፍ ካፋ ማለት ነው። ኪንግ ኦፍ ካፋ ኦኬ አውቶሪቲውን ወይም ስልጣኑን ያለአግባብ እንዳይጠቀም ኮንትሮል የሚያደርጉ ካውንስል ኦፍ አድቫይዘር ናቸው ማለት ነው መቅሪጮ የሚባሉት። ስለዚህ የመቅሪጮ ዋና አገልግሎት ምንድነው? ታቶን ኮንትሮል ማድረግ ነው። የታቶን አውቶሪቲ ወይም ስልጣን ኮንትሮል ማድረግ ነው ማለት ነው። በአግባቡ እንዲጠቀም የማድረግ ስራ ይሰራሉ ማለት ነው ባጭሩ። Each of the advisor had different responsibility for regional administration and maintenance of law and order in the kingdom. አይታችኋል። እዚህ ጋር እንግዲህ የስልጣን ክፍል እንዳለ ነው የሚያመላክተው። እያንዳንዱ መቅሪጮ ወይም እያንዳንዱ አድቫይዘር የራሱ የሆነ ኃላፊነት ወይም ሬስፖንሲቢሊቲ እንዳለው ይነግረናል ማለት ነው። The economy of Kaffa was based on agriculture and trade. እንግዲህ ወደ ኢኮኖሚክ ሲስተም ስንመጣ ካፋ ውስጥ ያለው ኢኮኖሚክ ሲስተም አግሪካልቸር ወይም ግብርና እና ትሬድ ወይም ንግድ ነበር ማለት ነው። ካፋ was one of the resourceful kingdoms that greatly contribute to Ethiopian trade. ካፋ ውስጥ እንግዲህ እጅግ በጣም ሪሶርስፉል የሆነ ወይም በተፈጥሮ ሀብት የታደለ ኪንግደም እንደነበረ ይነግረናል። ለኢትዮጵያ ንግድ ወይም ኢትዮጵያን ትሬድ ላይ ከፍተኛ የሆነ አስተዋጽኦ ያበረከተ ኪንግደም እንደነበረ ያሳየናል ማለት ነው። Among the main items of trade, ivory, musk, honey, coffee, slave and gold used to come from Kaffa. ኦኬ እዚህ ጋር እንግዲህ የዞን ጥርስ የምንለው ይኖራል። ማር አለ፣ ቡና ወይም ባሪያ ምናምን ወርቅ የምንላቸው ነገሮች ከከፋ እንደ ንግድ አይተም ሆነው ወይም ሜን አይተም ኦፍ ትሬድ ሆነው ሲያገለግሉ የነበሩ አይተሞች ናቸው ማለት ነው። Kaffa had considerable trade relation with the neighboring Oromo and Shawan states in the 9th century. አሁን እንግዲህ ትሬድ ሪሌሽን እና አይቮሪ፣ ማስክ፣ ሃኒ፣ ካፊ፣ ስሌቭ እና ጎልደን ከማን ጋር ነው የሚለዋወጠው ወይም ንግድ የሚያካሂደው ስንል ከኒያቦሪንግ ስቴት ኦፍ ኦሮሞ ኤንድ ሸዋን ስቴት ነው። በዋናነት በ19ኛው መቶ ክፍለ ዘመን ማለት ነው። ኦኬ በ19ኛው መቶ ክፍለ ዘመን ከጎረቤት ስቴቶቹ ጋር አሪፍ የሆነ የንግድ ሪሌሽንሽፕ ወይም ዝምድና ነበረው። ሞሮቨር ካፋ had an old tradition of digging trenches and ditching to defend itself from foreign attack. ባጭሩ እንግዲህ እዚህ ላይ ዲች ስንል የሆነ የተለያዩ ጉድጓዶችን ልክ እንደ አጥር ስንል ለምሳሌ ወደ ላይ ነው አጥር የሚታጠረው። አንዳንዴ ደግሞ ወደ ታች ጉድጓድ በመቆፈር ሰዎች እንዳይሻገሩት በማድረግ እንደ አጥር ይጠቀሙ ነበረ። ያ ማለት ከፎሬን አታክ ወይም ከውጭ ጥላት ራሱን ለመከላከል ጉድጓድ በመቆፈር እንደ አጥር አድርጎ ይጠቀም ነበር ማለት ነው። ኦኬ ይሄ እንግዲህ ትራዲሽናል የሆነ ዲፌንዲንግ ሜካኒዝም ነው። ራስን መከላከል ባህላዊ በሆነ መልኩ ራስን የመከላከል ሜካኒዝም ማለት ነው። ኦኬ it was this strong internal political organization and defense system that enabled the kingdom to maintain its independence for a long period. እንግዲህ traditional way of defending the kingdom ለረጅም ጊዜ ኢንዲፔንደንት ሆኖ እንዲቆይ አድርጎታል ማለት ነው። ኪንግደም ራሱን ዲፌንድ አድርጎ ለረጅም ጊዜ እንዲቆይ አድርጎታል። in 1897 ያ ካፋስ ላስት ኪንግ ታቶ ኪግ ሳክሪቾ ይባላል። ካጊ ሰሪቾ
Sarricho. Kaki Sarricho was captured by the force of Menelik II after a fierce resistance and was imprisoned. This marked the final incorporation of Kaffa into Menelik's empire of Ethiopia. እንግዲህ በመጨረሻ የመጨረሻው የካፋ ንጉስ የሆነው ታቶ ጋኪ ሰሪቾ ለምኒልክ መገበር ችሏል ማለት ነው። ወይም ባጭሩ በምኒልክ ፎርስ ውስጥ መጠቃለል ችሏል ማለት ነው። እንግዲህ አብዛኞቹ ስቴቶች እዚህ ላይ የምንዘረዝራቸው ስቴቶች በሙሉ በመጨረሻ በምኒልክ ውስጥ እንደሆኑ ወይም በምኒልክ ቁጥጥር ውስጥ እንደሆኑ ይነግረናል ማለት ነው ሁሎችም። ሶ እዚህ ስዕሉ ላይ እንደምታዩት እንግዲህ ታቶ ጋኪ ሰሪቾ the last king of ካፋ ነው ማለት ነው። ኦኬ the last king of ካፋ። ሶ ካፋን እንግዲህ በዚህ ዋይ አንደርስታንድ ማድረግ መገንዘብ መረዳት ያስፈልጋል ማለት ነው። then the next southern state ወላይታ። ስለ ካፋ አይተናል። አሁን ደግሞ ስለ ወላይታ እናያለን። The kingdom of Wolaita was located in the southern part of Ethiopia. ወላይታ እንግዲህ በደቡባዊ የኢትዮጵያ ክፍል ውስጥ የምትገኝ ኪንግደም ነበረች። As stated earlier, it was a part of the Christian kingdom of the medieval period, probably until the war of Imam Ahmed. እንግዲህ የኢማም አህመድ ጦርነት እስኪመጣ ድረስ ወይም የዚህ ውጊያ እስኪጀምር ድረስ ወላይታ በክርስቲያን ኪንግደም ኮንትሮል ውስጥ ነበረች ማለት ነው። Wolaita was an independent kingdom like that of Kaffa. It successfully resisted Oromo pressure and began to expand its influence among the Omotic and Cushitic people of the south. እንግዲህ ባጭሩ ከተለያዩ ጠላቶች ራሷን ተከላክላ ለረጅም ጊዜ ኢንዲፔንዳንት ሆና የቆየች ስቴት ወይም ኪንግደም እንደነበረች ይነግረናል። Like that of Kaffa, the kingdom of Wolaita has its own title, and the title is known as, was known as ካዎ። ኦኬ ካዎ የሚባል ታይትል አለው። አሁን ለከፋ ታቶ ቃል ለወላይታ ምን እንላለን? ካዎ እንላለን ማለት ነው። And they ruled over the kingdom for a long period of time. So Wolaita was a prosperous and fertile region. እጅግ በጣም የበለጸገችና ለም የሆነች ቦታ ነበረች ወይም ስቴት ነበረች ማለት ነው ወላይታ። Its economic foundation was agriculture. By the way, most states or kingdoms ስንመለከት አብዛኞቹ ኪንግደሞችን ስንወስድ ኢኮኖሚክ አክቲቪቲያቸው ወይም ኢኮኖሚክ መሰረታቸው አግሪካልቸር ነው። እስቲል ነው ኢትዮጵያ ውስጥ የኢኮኖሚ መሰረት ምንድነው ካለ አግሪካልቸር ነው። በቃ ኢትዮጵያ ውስጥ ያለው የኢኮኖሚ መሰረት ግብርና። Important products of the kingdom include እንሰት፣ wheat, maize, barley, coffee, tobacco and cotton. እነዚህ እንግዲህ የት የሚገኙ ምርቶች ናቸው? ኪንግደም ኦፍ ወላይታ ላይ የሚገኙ ናቸው ማለት ነው። እንሰት፣ wheat, maize, barley, coffee, tobacco and cotton የሚባሉ ምርቶች ወላይታ ኪንግደም ውስጥ የምናገኛቸው ምርቶች ናቸው ማለት ነው። In the 9th century, Wolaita had a wider political and commercial relation with the neighboring states such as Jimma and Kaffa. በ19ኛው መቶ ክፍለ ዘመን እንግዲህ ወላይታ ከጎረቤት ስቴቶች ጋር ለምሳሌ ከጅማ እና ከከፋ ጋር አሪፍ የሆነ የንግድ ግንኙነት ነበራቸው ማለት ነው። እንዲሁም ፖለቲካል የሆነ ግንኙነት ነበራቸው ማለት ነው። In 1894, the last ruler of Wolaita, who was known as Kaotona, was captured by Menelik after a heavy resistance, and they became the part of Menelik's empire of Ethiopia. then መጨረሻ ላይ እንግዲህ ካኦጦና የተባለው የወላይታ ንጉስ በመጨረሻም በሚኒሊክ ፎርስ ካፕቸር ተደርጎ እንዲገብር የተደረገበት ሁኔታ ነበረ ማለት ነው። then እዚህ ጋር የወላይታ ታሪክ ያበቃል ማለት ነው። ሁሎችም እዚህ ጋር የምናያቸው አብዛኞቹ በኪንግ ሚኒሊክ ካፕቸር የተደረጉና ወደ ኢትዮጵያ እንዲጠቃለሉ የተደረገበት ሁኔታ ነበረ። እንግዲህ ፕሬዘንት ዴይ ላይ ያለችው የኢትዮጵያ ፊቸር ወይም አጠቃላይ ገጽታ በሚኒሊክ የተቆረቆረች ወይም ቅርጿን የያዘች እንደሆነች ይታወቃል ማለት ነው። እንግዲህ በየአካባቢው ያሉ ገዢዎች
በአጠቃላይ በምኒልክ ኮንኳይድ የተደረጉ ወይም ካፕቸር እየተደረጉ አሁን ላይ ያለችውን የኢትዮጵያን ገጽታ እንድትይዝ ተደርጓል ማለት ነው። ስለዚህ እንግዲህ የወላይታ ታሪክ እዚህ ጋር ያበቃል ማለት ነው። ወላይታንና ከፋን ጨረስን። አዘር ሳውዘርን ስቴትስ ዌር የም፣ ዳውሮ፣ ኮንታ፣ ጋሞ፣ ጎፋ ኤንድ ሀዲያ ናቸው። ሌሎች ደግሞ ማለት ነው የም፣ ዳውሮ፣ ኮንታ፣ ጋሞ፣ ጎፋ ኤንድ ሀዲያ። ባይዘዌ ጋሞ ጎፋ በአንድ ላይ ነበር የሚጠራው። አሁን በቅርብ ጊዜ ለሁለት ተገንጥለዋል። ጋሞ ጎፋ ተብሎ ነበር የሚጠራው አርባ ምንጭ አካባቢ ማለት ነው። ነገር ግን አሁን ለሁለት ተከፍሏል። ጋሞ ለብቻው፣ ጎፋም ለብቻው ማለት ነው። የም የመጀመሪያው ነው። የም located to the northern of Kaffa existed as a monarchical state until it was conquered by the state of Jimma Abba Jifar towards the end of the 9th century። እንግዲህ በ19ኛው መቶ ክፍለ ዘመን በጅማ አባ ጅፋር ኮንካይር እስክትደረግ ድረስ ሞናርኪያል ስቴትን ትከተል የነበረች ስቴት ነች። ይህም ማለት ነው ሎኬት የምትደረገው ወይም የምትገኘው በከፋ በስተ ሰሜን ምስራቅ በኩል ነው። ኖርዝ ኢስት ኦፍ ካፋ ነው የሚለው። ኢትስ ኢኮኖሚ ኮምፖዝድ ኦፍ አግሪካልቸር ትሬድ ኤንድ ትራዲሽናል ክራፍት። ኦኬ እንግዲህ ኢኮኖሚክ ሲስተሟን ስናይ ምን ነው? አግሪካልቸር ልክ እንደ ሌሎቹ ማለት ነው። ትሬድ እንዲሁም ትራዲሽናል የሆነ ክራፍት ወይም እደ ጥበብ ማለት ነው። ስለዚህ ይህም ማወቅ ያለብን በጅማ አባጅፋር በ19ኛው መቶ ክፍለ ዘመን ኮንካይር እንደተደረገች ይነግረናል። ከዛ በተጨማሪ ኢኮኖሚክ አክቲቪቲዋ አግሪካልቸር ትሬድ ኤንድ ትራዲሽናል ክራፍት እንደሆነ ይነግረናል። ኦኬ ኔክስት ዳውሮ፣ ኮንታ፣ ጋሞ ኤንድ ጎፋ ኪንግደምስ ዌር ሎኬትድ ኢስት ኦፍ ዘ ኪንግደም ኦፍ ካፋ። እንግዲህ የም ኖርዝ ኢስት ኦፍ ካፋ ነው የሚገኝ ብለናል። ዳውሮ፣ ኮንታ፣ ጋሞ፣ ጎፋ ደግሞ በኢስት ፓርት ኦፍ ኪንግደም ኦፍ ካፋ በኩል ይገኛል። they probably had similar economic and political system with other southern states mentioned above። እንግዲህ ከሌሎች ሳውዝ ስቴቶች ጋር ተመሳሳይ የሆነ ኢኮኖሚክ እና ፖለቲካል ሲስተም ነው ያላቸው። በተለይ ኢኮኖሚክ ሲስተም ስንል አግሪካልቸር፣ ትሬድ፣ ክራፍት እና የመሳሰሉ ነገሮች ማለት ነው። although Hadia appeared as one of the southern states, its political history is not well documented for this period። ሀዲያም እንደ ሌሎቹ ደቡብ ግዛቶች ውስጥ የምትካተት ናት። ነገር ግን ብዙ ዶክሜንትድ የሆነ ወይም የተጻፈ ታሪክ የለም ማለት ነው። it seemed that Hadia was highly influenced by the Oromo expansion and remained at an obscure position after the 16th century። እንግዲህ በዋናነት በከፍተኛ ሁኔታ በኦሮሞ ፖፑሌሽን ሙቭመንት ወይም በኦሮሞ ኤክስፓንሽን አፌክት ተደርጋ ወይም ኢንፍሉዌንስ ተደርጋ የነበረች ስቴት እንደሆነች ልናውቅ ይገባል ማለት ነው ሀዲያ። ኦኬ ስለዚህ አጠቃላይ ሳውዝ ስቴት የምንላቸው እነዚህ ነበሩ ማለት ነው። now we will proceed the next part which is the ጊቢ ኦሮሞ states። ጊቢ ኦሮሞ ስቴት የሚባሉትን ደግሞ እናያለን ማለት ነው አሁን። As discussed earlier, the socio-political organization of the Oromo was based on the ገዳ system። እንግዲህ የገዳ ስርዓት የሚባለው የኦሮሞ socio-political organization system ነው። Following their expansion, however, the system went under change. These changes eventually led to the transformation of Geda into different political system in the early 19th century። እንግዲህ የገዳ ሲስተም የሚባለው በ19ኛው መቶ ክፍለ ዘመን ወደ ሌላ ፖለቲካል ሲስተም ቼንጅ እያደረገ ወይም ትራንስፎርም እያደረገ የመጣበት ሂደት ነበረ። In such a way, in the Gibi and Walaga region, Oromo gradually abandoned the Gada system and began to form different states. ኦኬ እንግዲህ ጊቤ እና ወለጋ ሪጅን አካባቢ የተለያዩ ስቴቶች ፎርም እየተደረጉ እንደነበረ ይነግረናል። Different views are held regarding the cause for the transformation of the ገዳ system። እንግዲህ ገዳ ሲስተም ወደ ሌላ ስርዓት ወይም ፖለቲካል ሲስተም ትራንስፎርም ያደረገበት የተለያዩ ምክንያቶች አሉ ወይም እይታዎች አሉ። different views were there። different እይታዎች ነበሩ ማለት ነው። But mainly this transformation was the result of long process of development of agricultural, economic and the emergence of powerful leaders with a private army።
እንግዲህ ቼንጅ ያደረገበት ምክንያት የአግሪካልቸር ዴቨሎፕ ማድረግ ፓወርፉል ሊደሮች መምጣት ምናምን ነው ይለናል። Thus powerful leaders control land, market and trade routes. በዋናነት እንግዲህ እዚህ ላይ the emergence of powerful leader ብለናል with private army። እነዚህ ፓወርፉል ሊደር with private army ምኑን ኮንትሮል አደረጉት? ላንዱን ኮንትሮል አደረጉት ወይም አብዛኛውን መሬት ኮንትሮል አደረጉት ወይም ተቆጣጠሩት። ማርኬት ወይም ገበያውን ተቆጣጠሩት። እንዲሁም የንግዱን ዘርፍ ወይም የንግድ መስመሮችን ኮንትሮል አደረጉ ማለት ነው። After the expansion, Oromo gradually abandoned pastoral way of life and adopted sedentary agriculture which generated surplus production. Okay? እንግዲህ ኤክስፓንድ ካደረጉ በኋላ ምን አደረጉ? ፓስቶሪያል way of life። ፓስቶሪያል ማለት የዘላን የሚባለው ወይም ከብቶችን በማርባት የሚተዳደሩ ማለት ነው። ከብቶችን በማርባት የሚተዳደሩ እሱን ወይ መኖር ጀመሩ ማለት ነው። ከዛ በተጨማሪ ሰደንታሪ አግሪካልቸር ያ ማለት ቋሚ የሆነ የግብርና ስራ መስራት ጀመሩ። ቋሚ የግብርና ቦታ ወይም ላንድን በመያዝ እዛ አካባቢ ላይ የግብርና ስራ የመስራት ስራ ጀመሩ ማለት ነው። Moreover, the frequent war which they fought with the Muslim, Christian and other states gave rise to some influential አባዱላስ or war leader. እንግዲህ ከተለያዩ ግዛቶች ጋራ ፋይት ሲያደርጉ ነበረ ስፔሻሊ ከሙስሊም እና ከክርስቲያን ማህበረሰብ ወይም ስቴት ጋራ then ይሄ ደግሞ የተለያዩ አባዱላዎች ወይም ዋር ሊደር ባይዘው እዚህ ጋር አባዱላ ማለት ዋር ሊደር ማለት ነው ወይም የጦር መሪ ማለት ነው እነሱን መፍጠር ችለዋል። thus አባዱላስ began to appreciate much of the war boots for themselves and built up a private army. war boots ስንል እዚህ ጋር ምርኮኛ ማለት ነው። አሁን እንግዲህ ከሙስሊምና ከክርስቲያኑ ማህበረሰብ ጋራ ጦርነት ያካሄዱና የማረኩትን ወይም ምርኮኛውን የራሳቸው ወታደሮች ያደርጉታል ወይም ፕራይቬት አርሚ ቢውልድ ያደርጉበታል ማለት ነው። ቢውልድ ያደርጉበታል። This eventually results in a stratification of the Oromo society living in the upper Gibi basin. እዚህ ጋር stratification ስንል መሸንሸን ወይም መከፋፈል ማለት ነው። ስለዚህ የኦሮሞን ሶሳይቲ ስትራቲፋይ ወይም መሸንሸን ማለት ነው። ጊቢ ቤዝን አካባቢ የሚኖሩትን ለመሸንሸን ቻሉ ማለት ነው። In this region, a certain war leader able to gain control over their respective clan and region. They also began to assume the title of Moti, meaning king ማለት ነው። ስለዚህ እዚህ ጊቢ አካባቢ ያሉትን ኦሮሞ ስቴቶች ስትራቲፋይ በማድረግ ወይም በመከፋፈል የራሳቸውን ክላን እና ሪጅን ቢውልድ ማድረግ ችለዋል። ከዛ በኋላ ሞቲ የሚባለውን ታይትል ባጭሩ ሞቲ ማለት ጊቢ አካባቢ ያለ የኪንግ ማዕረግ ወይም ታይትል ነው። እሱን ታይትል ማግኘት ችለዋል ማለት ነው። This process occurred first in the Gibi region where 5 small Oromo states such as Lumuinaria, Jimma, Guma, Gomma and Gera emerged in the early 9th century. አይታችኋል እንግዲህ እነዚህ ጊቤ ስቴት ነበሩ። የጊቤ ስቴት ባጭሩ ስትራቲስፋይ ሆነው ነው። ስትራቲፊኬሽን መከፋፈል ማለት ነው። ከፋፍለው ልክ እነዚህን ስቴቶች ኢመርጅ እንዲሆኑ አድርጓል በ19ኛው መቶ ክፍለ ዘመን ማለት ነው። ኦኬ The same process was repeated in Wallagga later in the century when Lekka Neqqamte and Lekka Qalam were formed. እንግዲህ ጊቤ ስቴትን ወይም ጊቤ ቤዝን እዚህ ጋር ለአምስት እንደከፋፈሉት ሁላ ወለጋን ደግሞ ለቃ ነቀምትና ለቃ ቀለም ብለው በተመሳሳይ ፕሮሰስ ለሁለት ስትራቲፋይ እንዲሆኑ አድርገዋል ማለት ነው። The Gibe states were formed around the Gibe River Valley. እንግዲህ ጊቤ የሚባል ወንዝ አለ እዛ አካባቢ ነው እነዚህ ስቴቶች ፎርም የተደረጉት። Lumuinaria was the earliest Gibe state. እንግዲህ አምስት ስቴቶች አሉ ብለናል። ከአምስቱ የመጀመሪያው ሉሚናሪያ ነው። ሉሚናሪያ እንግዲህ የጊቤ ስቴት የመጀመሪያው ነው ማለት ነው። This state was established on the territory of the older state of Inaria. ሉሚናሪያ የተባለ እንግዲህ ኢናሪያ የሚባለው ስቴት ድንበር አካባቢ ቢውልት የተደረገ ስቴት ስለሆነ ነው። Its strategic location in the region enable it to control the long distance trade. ኦኬ የሉሚናሪያ ስትራቴጂክ የሆነ ሎኬሽን እንግዲህ ሎንግ ዲስታንስ ትሬድን ኮንትሮል ለማድረግ እጅግ በጣም ስትራቴጂ ቦታ ነው።
It becomes the strongest state in the region during the first half of the 9th century. በ19ኛው መቶ ክፍለ ዘመን አጋማሽ እንግዲህ ስትሮንገር ስቴት ከሚባሉት መካከል ሊሙናሪያ ይጠቀሳል። the capital of ሊሙናሪያ was ሳቃ እንግዲህ ማን ነው? የሊሙናሪያ ካፒታል ወይም ዋና ከተማ ነው። and the strongest ruler of ሊሙናሪያ was አባ ጋቢሎ or ኢብሳ ወይም አባ ጋቢሎ ባጊቦ ማለት ነው። አባ ባጊቦ ወይም ኢብሳ የሉሚናሪያ ስትሮንገስት የተባለው ሊደር ወይም ሩለር ነበር ማለት ነው። ሩል ያደረገውም ከ1825 እስከ 1861 አካባቢ ነው የገዛው ማለት ነው። ጅማ ኢመርጅድ ስትሮንገር ዳን ሉሚናሪያ and other ጊቢ state since the middle of the 9th century. ኦኬ እንግዲህ ጅማ እዚህ ላይ ከተዘረዘሩት ጊቢ ስቴቶች መካከል ሁለተኛ ላይ የምናገኛት ናት። ኦኬ የጊቢ ስቴቶች እንግዲህ ለአምስት ተከፋፍለዋል ብለናል። ሁለተኛ ላይ የምናገኛት ጅማ ነች። ጅማ ደግሞ ስትሮንገር ነች ከሉሚናሪያ በተሻለ ማለት ነው። it becomes popular under the ruler of ሳና or አባጅፋር the first በአባጅፋር ዘመን እንግዲህ በጣም ታዋቂና ጠንካራ ሆና የነበረችበት ጊዜ ነበር የጅማ ማለት ነው። the state of ጅማ depends on the ideological support of Islam and commercial prosperity for coffee and slave trade. በዋናነት ጅማ የምታወቀው በኮፊ እና በስሌቭ ትሬድ ነው። እንዲሁም በሙስሊም ስቴቶች ሳፖርት ትደረግ ነበር ማለት ነው። ጅማ submitted to Minilik II in 1881 under the ruler of አባጅፋር II. እንደነገርኳችሁ እንግዲህ አብዛኞቹ ስቴቶች በሙሉ ለምኒልክ ምን ብለዋል ማለት ነው? መገበር ችለዋል ማለት ነው። ወይም በምኒልክ ካፕቸር ተደርገዋል ማለት ነው። ስለዚህ ጅማም ለምኒልክ መገበር የጀመረው በ1881 አካባቢ ነው። but ጅማ survived as an autonomous state under 1934 okay until 1934 when its autonomous right was ended. አውቶኖሚስ ማለት ነፃ ግዛት ማለት ነው። ነፃ ግዛት ስንል እንግዲህ ራስን በራስ የማስተዳደር ነገር ግን ለሴንትራል ገቨርንመንቱ ወይም ለኢትዮጵያ እየገበረች ማለት ነው። ወይም በዛ ዘመን ለምኒልክ እየገበረ ግን ነፃ ሆኖ መቆየት እስከ 1934 ኦልሞስት አፄ ኃይለ ሥላሴ ዘመነ መንግስት አካባቢ ድረስ ማለት ነው። ቀጥሎ ሶስተኛው የምናገኘው ደግሞ ዘ ስቴት ኦፍ ጉማ ነው። ዘ ስቴት ኦፍ ጉማ The state of Guma emerged in the first decade of the 19th century. እንግዲህ የ19ኛው ክፍለ ዘመን የመጀመሪያው አስርዮሽ አሁን ዲኬድ ስንል የ19ኛው መቶ ክፍለ ዘመን የመጀመሪያው ዲኬድ ማን ነው? 1810 ወይም ከ1800 እስከ 1810 the first decade of 19th century ይባላል። ስለዚህ በዛ አካባቢ ነው ኢመርጅ ያደረገች ጉማ። Its political importance grew up under its strong ruler called ኦንቾ ጅልቻ ይባላል የጉማ ሩለር ደግሞ። he involved ጉማ in a successive war against the neighboring state. ከጎረቤት ስቴቶች ወይም መንግስታት ጋርም ከፍተኛ የሆነ ውጊያ ሲያካሂድ የነበረ መሪ ነበር ማለት ነው። ኦንቾ ጅልቻ የተባለ የጉማ ሊደር። ኔክስት ላይ የምናገኘው አራተኛ ጎማ ነው። ጎማ becomes an important state since 1820. ኦኬ ጉማ በ1810 አካባቢ ነበር። ጎማ ደግሞ በ1820 and its stronger ruler was አባማኖ የማን ገዥ ነው? የጉማ ደግሞ ማን ነበረ? ኦንቾ ጅልቻ። እነዚህ ሰዎች ልትይዟቸው ይገባል ማለት ነው። and ጉማ was the earliest ጊቢ state to accept Islam. ለመጀመሪያ ጊዜ እስላምን አክሴፕት ያደረገ እንግዲህ ሙስሊም የጊቤ ስቴት ማን ነው? ጎማ ነው ማለት ነው። ስለዚህ በጥያቄ መልክ ከአምስቱ ጊቤ ስቴቶች መካከል ቀድሞ እስልምናን አክሴፕት ያደረገው የጊቤ ስቴት የጊቤ ስቴት ማን ነው ቢባል ጎማ will be our answer መልሳችን ይሆናል ማለት ነው ጋይስ። የመጨረሻው ደግሞ ጌራ ነው። ጌራ on the other hand becomes well known around 1835 during its stronger ruler ቱሉ ጉንጂ ደግሞ የማን መሪ ነው? የጌራ
ስለዚህ በቱሉ ግንጅ ጊዜ ጌራ ትልቅ ቦታ ደርሳበት የነበረችበት ጊዜ ነበረ ማለት ነው። who was a popular warrior king and good administrator ተዋጊው ነው በኃይለኛው ጦረኛ ነው ከዛ በተጨማሪ ጥሩ የሆነ አስተዳዳሪ ነበር ማለት ነው። and it was also a great conflict with the state of Guma ከጉማ ጋርም ከፍተኛ የሆነ ኮንፍሊክት ነበረው ማለት ነው የጌራ ገዢ ወይም ቱሉ ጉንጂ ኦኬ ስለዚህ የጊቤ ስቴት እነዚህን ይመስላሉ ማለት ነው። ጊቤ ስቴት እንግዲህ ወደ 5 የሚደርሱ ስቴቶች አሉ ማለት ነው። እነሱም ሊሙናሪያ፣ ጂማ፣ ጉማ፣ ጎማ እና ጌራ ብለን አይተናቸዋል። እያንዳንዱን ስቴቶችም ለየብቻቸው ለማየት ሞክረናል። መሪያቸውን ለማየት ሞክረናል ወይም ሩለራቸውን ማለት ነው። ኦኬ አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። ኦኬ ኔክስት ላይ ደግሞ እንግዲህ ጊቢ ስቴትን ጊቢ ኦሮሞ ስቴትን አይተናል። ከዛ በኋላ ደግሞ ዌስተርን ስቴት ወይም በምዕራቡ አካባቢ የሚገኙ ስቴቶች እነማን ናቸው ወደሚለው እናልፋለን ማለት ነው። Beside the Gibi state, 2 Oromo states were also formed in Wallagga region in the early 9th century. አሁን ከጊቢ ስቴት በኋላ እንግዲህ 2 ኦሮሞ ስቴቶች ያ ማለት ወለጋ 2 ስቴቶች ተመስርተዋል ከወለጋ ማለት ነው። እነዚህም ለቃ ነቀምትና ለቃ ቀለም የሚባሉ ነበሩ ማለት ነው። ኦኬ ጊቢ ስቴት በተመሰረተበት ተመሳሳይ ሁኔታ ላይ ነው እነዚህም የተመሰረቱ። The former was founded by the well-known Oromo chief ያ ማለት የመጀመሪያው ነቀምት ምንለው ማለት ነው በከረ ጎዳና በተባለ መሪ ነው ማለት ነው ፎርም የተደረገው። His successor ሞርዶ and ኩምሳ later ደጃዝማች ገብረ እግዚአብሔር formed in his footstep and consolidate ነቃ ነቀምት እንግዲህ ነቃ ነቀምትን አጠቃሉ ያዘ ማለት ነው። ቀጣይ ያለው another equally important state was ዘለቃ ቀለም. It was founded by one of the ቀለም's chief called ቱሉ በተባለ የቀለም ቺፍ ነው ማለት ነው ፋውንድ የተደረገችው and consolidated by his son and successor ጆቴ የቱሉ ተከታይ ነው እንግዲህ ልጅም ነው ጆቴ ማለት ሙሉ በሙሉ ነቃ ነቀምትን ማጠቃለል የቻለ ነው። እዚህ ጋር ሞርዳ ኦር ኮምሳ ወይም ደጃዝማች ገብረ እግዚአብሔር ነው ሙሉ በሙሉ ነቃ ነቀምትን ኮንሶሊዴት ያደረገው ግን ፎርም ያደረገው ወይም ፋውንድ ያደረገው በከረ ጎዳና ነው። እነዚህን ሰዎች አይደንቲፋይ ለማድረግ ሞክሩ። The economy of the ነቃ ነቀም was based on agriculture and Ethio-Sudan's frontier trade. ኦኬ የነቃ ነቀምት የኢኮኖሚክ አክቲቪቲ ደግሞ ምንድነው አግሪካልቸር ነው እንደሌላው እንዲሁም የኢትዮ ሱዳንስ ፍሮንቲር ትሬድ ነው ንግድ ነው ከኢትዮ ሱዳን ጋራ ያለ ንግድ ግንኙነት ነው። Some foreign merchants from Funj Sultanates of Sudan used to visit the two ለቃ states እንግዲህ ከፉንጂ ያ ማለት ሱዳን ውስጥ የሚገኝ ስቴት ነው። ከዚህ ስቴት እየመጡ ሁለቱን ስቴቶች የለቃ ስቴቶች ማለት ነው ያ ማለት ነቃ ነቀምትና ለቃ ቀለምን እየመጡ ቪዚት ያደርጉ ነበር ማለት ነው። ኦኬ ስለዚህ እሱን ነው የሚለን እዚህ ጋር ይህ ስሉ የሚያመለክተው ኩምሳ ሞርዳ ሩለር ኦፍ ነቃ ነቀምት ሞርዳ ምን እንደሆነ ነቃ ነቀምትን ኮንሶሊዴት ያደረገ ነው። እንግዲህ ይሄ የምታዩት ቁጭ ብሎ ከዚህ አባጃግዶች ወይም አጃቢዎች አሉ። እነዚህ አጀቡ ሰው ማን ይባላል? ኩምሳ ሞራዳ ይባላል ማለት ነው። ኩምሳ ሞራዳ ኦኬ a number of small Muslim ሸክደምስ were formed on the Ethio-Sudan border. ሸክደም ማለት ባጭሩ ሙስሊም ስቴት ማለት ነው። These states were formed as a result of a continuous interaction between the local Berta, Gums and the Arabic speaking merchant family from the Sudan. እንግዲህ እነዚህ ስቴቶች በዋናነት አረቢክ ስፒከር ሱዳናውያን አሉ በእነሱ አማካኝነት ነው የተመሰረተው ማለት ነው። ስሞል ሙስሊም ስቴትስ ኮልድ አቋልዲ ኦራል ሶናውናስ አሶሳን እንግዲህ እናውቀዋለን። ቤንሻንጉል and ኮሞሻ were established in this way እንግዲህ በእነዚህ ሙስሊም መርቻንቶች አማካኝነት ነው የተመሰረቱት ማለት ነው። እነዚህ ቦታዎች ወይም ስቴቶች አቋልዲ አሶሳ ቤንሻንጉል ወይም ኮሞሻ እና ኮሞሻ እነዚህ እንግዲህ ሙስሊም ስቴት ይባላሉ ማለት ነው። because of the immense gold deposit of the region
all these petty status become target for Egyptian and Sudan መሐንዲስት penetration በዋናነት እነዚህ ስቴቶች እንግዲህ ኦኬ እነዚህ ሶስት ስቴቶች በወርቅ ማዕድን የበለጸጉ ስለሆኑ ኢጂፕታውያንና ሱዳን መሐንዲስቶች በቀጥታ ፔኔትሬት ያደርጋሉ ወይም ይገባሉ ማለት ነው ወደዚህ nevertheless they were all incorporated into Menelik's empire in 1980s በመጨረሻም እንግዲህ በሚኒሊክ ውስጥ ሊጠቃለሉ ችለዋል ማለት ነው ሁሎችም እንግዲህ ዌስቶችን አይተናል ወይም ዌስተርን ስቴት የምንላቸውን እነ ቤንሻንጉል ኮሞሻ ሶሳ እነሱን አይተናል አሁን ደግሞ ኢስተርን ወይም በምስራቅ አካባቢ ያሉ ስቴቶችን እናያለን ማለት ነው የመጀመሪያው ሐረር ነው በምስራቅ በኩል ያለ ስቴት ሐረር ነው ሐረር existed as a center of Islamic study since the 14th century እንግዲህ ከ14ኛው መቶ ክፍለ ዘመን ጀምሮ እስላሚክ ስቴዲ ወይም የእስላማዊ ትምህርት የሚሰጥባት ቦታ ነች ሐረር it also served as a political center of the Sultanate of Adal up to 16th century when the Olasma ruler abandoned it and moved to Awasa okay ከዛ በተጨማሪ የሱልጣኔቱ ፋዳል ወይም የአዳል ሱልጣኔት ሴንተር ሆና ታገለግል ነበር ማለት ነው እስከ 16ኛው መቶ ክፍለ ዘመን ማለት ነው ያ ማለት የወላስማ ሩለር ወደ አዋሳ ሙቭ እስከሚያደርግበት ጊዜ ድረስ ማለት ነው The empire or state of Harar was established under the local Harari dynasty in the middle of the 17th century. The founder of this dynasty was Emir Ali ኢብን ዳውድ ይባላል እንግዲህ ሐረርን የመሰረታት ኢመር አሊ ኢብን ዳውድ ይባላል then the empire of Harar continued to serve as a strong center of Islamic culture and political power ባጭሩ እንግዲህ ሐረር ለእስላሚክ ስተዲ ካልቸራል እና ፖለቲካል ፓወር አዳፕት እንዲሆንባት እንደ ሴንተር ሆና ስታገለግል ለረጅም ጊዜ ቆይታለች ይለናል and it controlled a rich trade routes from the Gulf of Eden and coastal area of the Indian Ocean እንግዲህ በህንድ ውቅያኖስ አካባቢና በገልፍ ኦፍ ኤደን አካባቢ ወይም በኤደን ባህረ ሰላጤ አካባቢ ያሉ የንግድ መስመሮችን ሁላ ኮንትሮል ለማድረግ ወይም ለመቆጣጠር ችላ ነበር ሐረር consolidated its power over the neighboring Oromo and Somali community, mainly through Islam and marriage alliance. Since 1875, Harar was combined by the Egyptian for about a decade. እንግዲህ ለ10 ዓመታት ያክል በ1875 በኢጂፕቲያንም ተይዛ እንደነበረ ይነግረናል። The local Harar, Emir Abdullahi, revived the Harar dynasty between 1885 and 1886. Harar was finally incorporated into Menelik Empire in 1887. እንግዲህ በዋናነት በኢመር አብዱላሂ አማካኝነት ትልቅ መሆን ችላ ነበረ ነገር ግን በመጨረሻ በዚህ ንጉስ ዘመን ማለት ነው በኢመር አብዱላሂ ወይም the last Emir of Harar ኢመር ማለት የሐረር መሪ ማለት ነው በእስላሚክ ተርም ስለዚህ በመጨረሻም በ1887 ወደ ሚኒሊክ ግዛት እንዲጠቃለሉ መሆን ችለዋል ማለት ነው ኦኬ ኔክስት የምናየው ደግሞ አዋሳ ነው Ausa was a Muslim sultanate in the eastern part of Ethiopian region like that of Harar ልክ እንደ ሐረር እንግዲህ በምስራቁ የኢትዮጵያ ክፍል የሚገኝ ሙስሊም ስቴት ነው It was ruled by Wolasma ruler of Adal ወላስማ የሚባል ወላስማ ዳይናስቲ የሚባል አለ በዛ አማካኝነት ነው አውሳ የሚገዛው ወይም ሩል የሚደረገው ማለት ነው This ruler ruled over Ausa after they had left Harar in 1577 እንግዲህ እነዚህ ወላስማ ዳይናስቲዎች በ1577 ሐረር ለቀው ከሄዱ በኋላ ነው አውሳን ፎርም ያደረጉት ማለት ነው Due to the Oromo expansion into much of the Harar plateau በዋናነት ከሐረር ለምን ሙቭ አደረጉ ካል ወደ አውሳ የሄዱበት ምክንያት የኦሮሞ ፕሬዠር ነው የኦሮሞ ኤክስፓንሽን ፕሬዠር ነው Initially the Hausa ruler continued to control Harar for their new center of Hausa until the local Harar dynasty was founded by Emir Ali ibn Daud. Hausa was ruled by the local Afar chief
who had a title of sultan. ኦኬ እንግዲህ የመጨረሻው የሐረር መሪ ማን ይባል ነበር? ኢመር አሊ ኢብን ዳውድ ይባል ነበረ። አውሳ እንግዲህ ትተዳደር የነበረው በአፋር ቺፍ ነው። ማዕረጉም ሱልጣን ይባላል ማለት ነው። ሱልጣን የሚባል ማዕረግ ነበረው ይለናል ማለት ነው። ከዛ እንግዲህ ምስራቁን ስቴት ካየን በኋላ አሁን ደግሞ ማን ይቀረናል? ሴንትራል ስቴት ይቀረናል ማለት ነው። As already indicated in Unit 3, the central highland of the present day Showa had been the political center of the Christian kingdom. ሸዋ እንግዲህ ሴንትራል ስቴት ውስጥ ነው የምትመደበው። የክርስቲያን ኪንግደም ሴንተር ነበረች። Christian status, however, shifted its capital to the Lake Tana area as a result of the pressure from the Adal and subsequent Oromo expansion of the 16th century. እንግዲህ በ16ኛው መቶ ክፍለ ዘመን የኦሮሞ ፖፑሌሽን ሙቭመንት ፕሬሸር እና የአዳል ኮንቲኒየስ የሆነ ዲስተርባንስ ከሸዋ ወደ ሌክ ጣና ሙቭ እንዲያደርግ አድርጎታል ማለት ነው ክርስቲያን ኪንግደሙን። The strong Gondarian ruler include Iyasu the First tried to establish a firm control over ሸዋ። እንግዲህ ኢያሱ የተባለው የጎንደር መሪም ሸዋን ለመቆጣጠር ሞክሮ ነበረ። To this end, they sent a military expedition to ሸዋ. However, ሸዋ gradually detached itself from the newly founded center of the Christian state. እንግዲህ ወደ ሸዋ ምንም እንኳ ወታደር ቢልክም ሸዋ ግን ግራጁዋሊ ራሷን ከክርስቲያን ኪንግደም እየለየች መጣች ይላል። During this period of isolation, ሸዋ was disunited and several local chiefs emerged in various parts of the region. እንግዲህ ሸዋ ላይ ወይም አይዞሌሽኑ በሚካሄድበት ጊዜ ሸዋ ላይ ሎካል ቺፎች ኢመርጅ ያደረጉበት ጊዜ ነበረ ማለት ነው በዋናነት። Then the Showa kingdom emerged in the area of Manz around the end of 17th century or early 18th century. እንግዲህ በ17ኛው ክፍለ ዘመን መጨረሻ ወይም በ18ኛው መቶ ክፍለ ዘመን መጀመሪያ አካባቢ መንዝ የተባለ የሸዋ ክፍል ላይ አዲስ ኪንግደም ወይም the Showa kingdom ኢመርጅ አደረገ ማለት ነው። The founder of this kingdom was also called a local chief is known as ነጋሲ ይባላል። እንግዲህ መንዝ አካባቢ የሸዋን ኪንግደም ፎርም ያደረገው ነጋሲ የሚባል ሎካል ቺፍ ነው ማለት ነው። During ዘመነ መሳፍንት by safely isolating themselves from the war in the North Ethiopia, successive rulers began to consolidate the Showa kingdom within their center at Ankober. እንግዲህ የተለያዩ ተከታታይ ሩለሮች ኮንሶሊዴት ለማድረግ ሞክረው ነበር ማለት ነው የሸዋን ኪንግደም ልክ አንኮቨርን እንደ ሴንተር አድርገው ማለት ነው። then the kingdom reaches at its heyday ማለት its peak ወይም ከፍታ ቦታ ማለት ነው under king ሳህለ ስላሴ in 1813 up to 47 ነው ሩል ያደረገው። በዚህ ሰውዬ አማካኝነት ምን ሆነ ማለት ነው ሸዋ ከፍተኛ ቦታ ላይ ደርሳ ነበር ማለት ነው ሴንተሯን አንኮበር አድርጋ። ባይ ዘ ወይ ሳህለ ስላሴ ፋዘር ኦፍ ኪንግ ምኒልክ የምኒልክ አባት ነው ሳህለ ስላሴ የምንለው። ኦኬ and ሳህለ ስላሴ had brought several regions under Showan control and maintained law and order in the kingdom. This stability enables a member of foreign travelers to come to visit ሸዋ። እንግዲህ በዚህ ኪንግደም ወይም በሸዋ ኪንግደም ላይ የተለያዩ ሩሎች እና ሎዎች ሜንቴን ተደረጉ። ከዛ በተጨማሪ ሸዋ ስቴብል ሆነች። ሸዋ ስቴብል መሆኗ ደግሞ ፎሬን ትራቭለር ወይም የውጭ ተጓዦች እየመጡ ሸዋን ይጎበኙ ነበረ። and this helped ሳህለ ስላሴ to establish independent foreign relation with Britain and France. ይህ ደግሞ ሳህለ ስላሴን ከተለያዩ የውጭ ሀገራት ጋራ ስፔሻሊ ከብሪቴን እና ከፍራንስ ጋር አሪፍ የሆነ ሪሌሽን እንዲኖር አስቻለ ይለናል ማለት ነው። ኦኬ ጋይስ ሌላው ደግሞ peoples not so highly organized in the Ethiopian region in the first half of the 19th century ይላል። እንግዲህ highly organized ያልተደረጉ ስቴቶች አሉ። በርካታ ስቴቶች ናቸው። ያ ማለት ብዙም ስትሮንግ ያልሆኑ ማለት ነው።
በተለያዩ በምስራቁ የኢትዮጵያ ክፍል በምዕራቡ በሴንትራል ፓርትም ሊሆን ይችላል በርካታ ስቴቶች አሉ ማለት ነው። ከነዛ መካከል ለምሳሌ እዚህ ላይ in the western lowland the Nilo-Saharan community including the ኩናማ፣ በርታ፣ ጉምዝ፣ አኝዋክ፣ ኑር፣ መዠንገር የሚባሉ እነዚህ እንግዲህ among the not so highly organized society በጣም ጠንካራ ካልሆኑ ሶሳይቲዎች መካከል የሚመደቡ ናቸው። እነ ኩናማ፣ በርታ፣ ጉምዝ፣ አኝዋክ፣ ኑር፣ መዠንገር የሚባሉ ቦታዎች ማለት ነው። ስለዚህ እነዚህን ቦታዎች ለመናገር ወይም እንድታውቁ ስለተፈለገ ነው ማለት ነው። ሌላም ኮሚኒቲዎች አሉ በሳውዘርን በዌስተርን ሎውላንድ አካባቢ የሚገኙ ለምሳሌ እዚህ ጋር ማን የሚባል አለ? ቦረና፣ ጋባራ፣ ጊሪ እነዚህ አልሶ ኖት ሶ ሃይሊ ኦርጋናይዝድ እየተደረጉ ስቴቶች ናቸው ማለት ነው። ኦኬ ከዛ በተጨማሪ እዚህ ላይ ፖለቲካል አውቶኖሚስ የምንለው እነዚህ ስቴቶች እንግዲህ እነዚህ ስቴቶች ራሳቸውን በራሳቸው የማስተዳደር ሙሉ በሙሉ ፍቃድ የላቸውም ወይም ባጭሩ አቅሙ እንደሌላቸው ይነግረናል ማለት ነው። ኦኬ ስለዚህ እዚህ ላይ የጠቀስናቸው ቦታዎች ናቸው ማለት ነው። በጣም ጠንካራ የማይባሉ ስቴቶች ማለት ነው። ከዛ በተጨማሪ እዚህ ላይ ለምሳሌ አቋልዲ ያለን አቋልዲ ማለት አሶሳ ማለት ነው። ቤንሻንጉል፣ ኩናማ እነዚህ ራሱ ያን ያክል ስትሮንግ የሚባሉ አይደሉም። በእርግጥ ቀደም ላይ አይተናቸዋል። እነዚህን ለመጥቀስ ተፈልጎ ነው እዚህ ላይ ዲቴል ከምናየው ያለውን ሃይላይት ነገር እንየው ብዬ ነው ብዙ ጊዜ እየፈጀን ስለሆነ። እዚህ ጋር መጨረሻ ላይ የምናየው ደግሞ the European explorer in the Ethiopian region in the first half of the 19th century ነው። ኦኬ በ19ኛው መቶ ክፍለ ዘመን አጋማሽ እንግዲህ ኢሮፒያኖች ወደ ኢትዮጵያ የመጡበት ሁኔታ ነበረ። እሱ እንግዲህ ምንድነው የሆነው በ17ኛው መቶ ክፍለ ዘመን በኪንግ ፋሲለደስ ወይም በንጉስ ፋሲለደስ ክሎዝ ዶር ፖሊሲ የሚባል ፖሊሲ ከወጣ በኋላ አውሮፓውያኖች ወደ ኢትዮጵያ ምድር መጥተው አያውቁም ነበረ። ከዛ በ19ኛው መቶ ክፍለ ዘመን አካባቢ ተመልሰው መምጣት ጀመሩ ማለት ነው። ይሄ ክሎዝ ዶር ፖሊሲ የሚባለው ነገር ሲፈርስ ወደ ኢትዮጵያ መምጣት ጀመሩ። ሲመጡም የተለያዩ ምክንያቶችን ይዘው ነበረ። ለምሳሌ the European used different pretext to penetrate እንግዲህ ሰበብ ማለት ነው ባጭሩ። pretext ማለት ወደ ኢትዮጵያ ለመግባት የሚጠቀሙት ሰበብ የተለያዩ ሰበቦችን ይፈልጉ ነበረ። ከነዚህ ፕሪቴክስቶች መካከል እንግዲህ such pretexts include scientific mission ነው ይላሉ። እንግዲህ ሳይንሳዊ አስተምሮትን ለማስተማር ወይም የሳይንሳዊ ተልእኮ ነው ሊሉ ይችላሉ። geographic and commercial expansion ወይም geographical study ይሆናል ወይም ከንግድ ጋር ያገናኙታል። missionary activity ወይም የሃይማኖታዊ ሰበካ እንዲሁም exploration ወይም ይሄ አሰሳ እሱ እነዚህ እንግዲህ ከፕሪቴክስት ውስጥ ወይም ከሰበቦች የሚመደቡ ናቸው ማለት ነው። the period of exploration in the region begins in 1805 when British traveler Henry Salt meets with ራስ ወልደ ስላሴ of ትግራይ እንግዲህ ለመጀመሪያ ጊዜ በ1805 ነው ይሄ ክሎዝ ዶር ፖሊሲ የሚባለው የቀረና ለመጀመሪያ ጊዜ የትግራዩን ራስ ወልደ ስላሴን ሄነሪ ሳልት የተባለ የብሪቲሽ ተጓዥ ያገኘው ማለት ነው። ከዚህ በኋላ አውሮፓውያኖች ወደ ኢትዮጵያ መግባት ጀመሩ። የሚገቡበት እንግዲህ የተለያየ ምክንያት በማስቀመጥ ነው። then other European traveler missionary scientists and official envoyer ወይም መልእክተኛ ማለት ነው followed Salt's footstep መግባት ጀመሩ ማለት ነው። ኦኬ then the local ruler signed treaties with the European agent እንግዲህ ከተለያዩ ሎካል እንትኖች ጋራ ገዢዎች ጋራ አውሮፓውያኖች እየመጡ ምን ማድረግ ጀመሩ ማለት ነው። ትሪቲ የተለያዩ ውሎችን መዋዋል ጀመሩ። ስፔሻሊ በ1805 አካባቢ ጀምሮ እስከ 1855 አካባቢም ዘመነ መሳፍንት በነበረበት ጊዜ እንግዲህ የተለያዩ ሎካል ሩለሮች ሁሎችንም ወይም ሩለሮች ሁሎችም ማለት በሚቻል ደረጃ ምን ይላሉ ማለት ነው ከውጭ ከፎሪነር ጋራ ውል ይዋሉ ነበረ ማለት ነው። እዚህ ጋር ለምሳሌ በ1830 እና 40ዎቹ ብሪቴን ትራቨለርስ ኤንድ ዌር ቻርልስ ባኪ ዋተር ፕላውደን ኤንድ ጆን ቤል ኤንድ ፍራንች ኤጀንት ሳይንቲፊክ ሚሽነሪ እነዚህ መግባት ችለዋል። ለምሳሌ በ1830 አካባቢ ማለት ነው።
ኦኬ እዚህ ላይ የተዘረዘሩት በሙሉ እንደምታዋቸው የፈረንሳይና የጣሊያን ተላላኪዎች ናቸው ማለት ነው። ወደ ኢትዮጵያ እየመጡ መልእክታቸውን ሲያስተላልፉ እንደነበረ ወይም ከኢትዮጵያ ጋር ሪሌስ ሲያደርጉ እንደነበረ የተለያዩ ትሪቲዎችን ትሬስ ሲያደርጉ ወይም ሲዋዋሉ እንደነበረ ይነግረናል ማለት ነው። ለምሳሌ እዚህ ጋር ሮቼት ዲ ሃሪኮርት ደ አባዲያ ብራዘር የአባዲያ ብራዘር ማለት እንግዲህ ሁለቱ የአባዲያ ልጆች ማለት ነው። አርኖልድ አባዲያ ኤንድ አንቶኒ አባዲያ were also in the region እነዚህ ራሱ ወደ ኢትዮጵያ መጥተው ነበረ። the British France Italian ፕሮቴስታንት ኤንድ ካቶሊክ ሚሽነሪ ወይም የፕሮቴስታንት እና የካቶሊክ የሃይማኖት ሰባኪያንም ወደ ኢትዮጵያ መጥተው ነበረ። ለምሳሌ ሳሙኤል ጎባት ዲ ጃኮቢስ ጎሴፔ ሴፓቶ ካርዲናል ማሰንጄ were working in the region. Thus European agents were serving political interest እንግዲህ ዋናው ዓላማቸው ፖለቲካል የሆነ ኢንተረስት ወይም የፖለቲካ ዓላማ ይዘው ነበረ ሲንቀሳቀሱ የነበረ ማለት ነው በሃይማኖት ሰበብ። ስፔሻሊ ይህ ሁላ ሲደረግ የነበረ መቼ ነው? በዘመነ መሳፍንት ዘመን ነው ማለት ነው። ያ ማለት ሴንትራል ፓወሩ ደካማ በነበረበት ወይም ፑፔት ኪንግ በነበረበት ዘመን ማለት ነው። so thus ruler needs the firearm to be superior over their rival in the continuous war of ዘመነ መሳፍንት። ባጭሩ በዘመነ መሳፍንት እንግዲህ ሎካል ሩለሮች የራሳቸው የጦር ኃይል እንዲጠነክላቸውና ብዙ የጦር መሳሪያ ለማግኘት ሲሉ ከውጭ ከብሪቴን ሊሆን ይችላል ከፍራንሳይ ሊሆን ይችላል ወር ከጣሊያን ሰዎች ጋራ ግንኙነት እየፈጠሩ ትሪቲዎችን ወይም ውሎችን እየተዋዋሉ የውጭ ግንኙነት የተስፋፋበት ጊዜ እንደነበረ ይነግረናል ማለት ነው። ሶ ጋይስ እንግዲህ አጠቃላይ ዩኒቱ ይሄን ይመስል ነበረ። ያልገባችሁ ክሊር ያልሆነላችሁ ነገር ካለ ኮሜንት ሴክሽን ላይ ብታሳውቁኝ የምመልስ ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ በድጋሚ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም የደወል ምልክቷን በመጫን በየጊዜው የሚለቀቁ ሌሎች ቪዲዮዎችን ማግኘት ትችላላችሁ ማለት ነው። በሚቀጥለው ክፍል የምናየው እንግዲህ ዩኒት 7 people and status in the pre-colonized African and transatlantic slave trades up to 1800 በሚል ቶፒክ ዙሪያ የምንመማር ነው የሚሆነው ማለት ነው። እስከዛው ድረስ ግን መልካሙ ሁሉ ተመኞላችሁ። መልካም ጊዜ። ባይ ባይ።